ጥቂት ነጥቦች ለእውቀት ፈላጊዎች። መቼም የዕልም አንገብጋቢነት ለማናችንም የሚሰወር አይደለም። በተለይም በዚህ ጅህልና በተንሰራፋበት፣ ውዝግብ በነገሰበት፣ ሽርክና ቢድዓ በተስፋፋበት ዘመን የእውቀት አስፈላጊነት ለማንም አይሰወርም። ሰው ሁሉ ማወቅን ይመኛል። ነገር ግን እውቀት በትጋት እንጂ በምኞት አይገኝም። ምኞታችንን እውን ለማድረግ እንቅፋቶች ይበዙብናል። ቢሆንም ከልብ ካለቀሱ እንባ አይገድብም። ስለዚህ 5 ነጥቦችን እንመልከት። አንደኛ፣ ቅራ። ቁጭ ብለህ ኪታብ ተማር። ዒልምን ለመቅሰም ቀዳሚው መንገድ ከሚያስተምር ብቁ ሰው ዘንድ ቁጭ ብሎ መቅራት ነው። ባይሆን የሚያስተምርህ ሰው በእውቀቱ ብቁ፣ በአካሄዱ ጤነኛ መሆን አለበት። ይሄ እውቀት ዲን ነው። ዲናችሁን ከማን እንደምትወስዱ እወቁ ይላሉ ሐሰኑል በስሪ ረሂመሁላህ። ባይሆን ቅደም ተከተል ጠብቅ። ያለ አቅምህ ዘለህ ከፍ ያለ ኪታብ አትጀምር። አቅምህን አገናዝበህ ከስር ጀምረህ ተማር። ባይሆን ስትቀራ የለብ ለብ ሳይሆን አድምተህ ቅራ። ይህን ኪታብ ጨርሻለሁ ለማለት ሳይሆን በኢኽላስ ቅራ። ለሌሎች ለማስተላለፍ በሚያስችል መልኩ ቅራ። የቀራኸውን ሙራጃዓ ወይም ደግሞ ጥናት ማድረግ ይልመድብህ። የዛሬው ኪታብ በሚገባ ከተያዘ በቀጣይ የምትማረው ኪታብ ክብደቱ በብዙ ይቀንሳል። ሙሉ በሙሉ አዲስ አይሆንብህም። አያያዝህ ለብ ለብ ከሆነ ግን ኢኽላስህን ታጣለህ፣ ከሰው ዘንድ ታፍራለህ፣ ጊዜህንና ልፋትህን ታባክናለህ። ሁለተኛ፣ ቁጭ ብለህ የምትማርበት በአቋሙ ጤነኛ በእውቀቱ ብቁ ሰው ካላገኘህ ምን ይሻላል? እጅህን አጣጥፋት ትቀመጥ። ዘመናችን ዒልም ለመፈለግ መንገዶቹ የገሩበት ዘመን ነው። የታላላቅ ዑለማዎችን ትምህርቶች ከቤትህ ቁጭ ብለህ እያዳመጥክ መከታተል ትችላለህ። አረብኛው የሚቸግርህ ከሆነ የምታምናቸውን ኡስታዞች ትምህርት በተገራለህ ቋንቋ ቤትህ ሆነ በድምፅ መከታተል ትችላለህ። ስለዚህ በቴሌግራም፣ በዋትሳፕ ወይም ከጓደኛ በመቀበል ወጥረህ ተማር። ሪከርድ መከታተልን የሚነቅፉ ሰዎች ሊገጥሙህ ይችላሉ። እርሱ እኮ ሪከርድ እንጂ ሼኽ የለውም ሊሉህ ይችላሉ። ለእንዲህ አይነት በሽተኞች ጆሮ አትስጥ። ከስሜቱ ጋር ያልገጠምክለት ሰው አቃቂር ማውጣቱን አያቆምም። ይህን ከሚሉት ውስጥ በተጅሪባ እንዳየነው አብዛኞቹ ለራሳቸውም ሼኽ የላቸውም። ከፊሎቹ ደግሞ ሼኾቻቸው የእነሱ ቢጤ በሽተኞች ናቸው። የውንጀላው መነሻ በአማዛኙ አካሄድህ ካካሄዳቸው አለመግጠሙ ነው። የእነሱን ሰዎች በጭፍን እንድትከተል ለሚሹ አካላት ቅንጣት ታክል ቦታ አትስጣቸው። በሽተኛ ወይም ብቁ ያልሆነ ሰው ዘንድ ተቀምጠህ ከምትማር ያለ ጥርጥር ሁነኛ የሪከርድ ደርሶችን ብትከታተል ይመረጣል። ሶስተኛ፣ አንብብ። ኪታቦችን አንብብ። ሽሩሃትን አገላብጥ። ፈታዋዎችን ተመልከት። ካለህ በቀጥታ ኪታቦችን ተጠቀም። ከሌለህ መክተበተ ሻሚላን ተጠቀም። እንዲያውም መክተበተ ሻሚላ በዚህ ዘመን ትልቅ ኒዕማ ነው። አጠቃቀሙን ቻለበት። ከዚህ የተረፈውን ኢንተርኔት ተጠቀም። ጎግልን ጎልግል፣ ፒዲኤፍ አውርድ። በዚህ ዘመን ጠለበተ ልዕልም ሆኖ አነሰም በዛም እነዚህን የማይጠቀም ለማግኘት ይከብዳል። በእነዚህ ሰበቦች መጠቀምህን ሊያጣጥል የሚሞክር ካለ ራሱን በከንቱ የሚቆልል ግብዝ ነው። በተቻለ መጠን ንባብ ላይ ብቻ ጥገኛ አትሁን። ስለዚህ ቀጥታ መማር ስትችል ንባብ ላይ ብቻ አትንጠልጠል። ቁጭ ብሎ መማር ከተገኘ ማርሽጦ ምን ይበሉ። ባይሆን ደርስህን እየተከታተልክ ከዚያም ንባብህን እንደ ማዳበሪያ ተጠቀመው። ልብ በል፣ በንባብ ዒልም መቅሰምህን የሚነቀፍ ይገጥመሃል። እርግጥ ነው ንባብ ቁጭ ብሎ እንደ መማር አይደለም። ይሄ ተጨባጭ ሐቅ ከመሆኑም ባለፈ ዑለማዎች የሚያስረግጡት
እውነት ነው። ነገር ግን የዑለማዎቹ ሐሳብ አጣምቡ ለማለት አይደለም። ይህ ቢሆን ለምን ኪታብ ይጻፋል? ከነባብ የተቋረፉ ወይም ልብ ወለድ የሚያሳድዱ በእንቶ ፈንቶ የተጠመዱ ሰዎች ንባብህን ስለተቹ ጆሮ አትስጣቸው። የማውቃቸው ተግባራዊ ምሳሌዎች ስላሉኝ ነው እነዚህን መጥቀሴ። እንዲያው በንባብ ዕውቀትን የሚቀስሙ ሰዎችን የሚያጣጥሉ አካላትን ታዘብማ። እኛ ቀጥታ ቀርተናል የሚል ጉራ ከመንፋት በዘለለ ቁጭ ብለው በሥርዓት ሲማሩ አታያቸው። ባይሆን የምታነበውን እያስተዋልክ፣ ጤነኛ ሥራዎችን እየመረጥክ፣ የበሽተኞችን ሥራ በመከታተላቸው የተነሳ ስንቶች አፈንጋጭ አስተሳሰቦች ላይ ወድቀዋል። አራተኛ ተግብር። የምንማረው ለመስራት ነው። ከዚያም ባለፈ ዕውቀታችንን ለማስረጽ ከሚጠቅሙን ሁነኛ መንገዶች ውስጥ አንዱ ባወቅነው መስራት ነው። የማይተገበር ዕውቀት በቀላሉ ይረሳል። ስለዚህ ዕውቀትህን በተግባር አጅበው፣ በብዙ መልኩ ታተርፍበታለህ። አምስተኛ አስተምር። ዕውቀትን ከሚያሰርጹ ሰበቦች ውስጥ አንዱ ማስተማር ነው። በማስተማር ከተማሪዎች በበለጠ የሚጠቀሙት አስተማሪዎች ናቸው። በተግባር ጀርበው። የመማር አንዱ ዓላማ አውቆ ማሳወቅ ነው። ስለዚህ ያወቀውን አካፍል። ቁርአን ከቀራ አስቀራ። ከዚያ ያለፈ አቅም ካለ በدرس በመሐበራት በጽህፈት አስተምር። ታገል። ያለህን ታዳብራለህ። ክፍተትህን ለመመልከት እድሉን ታገኛለህ። ለተሻለ ትነሳሳለህ። በሐቅ ላይ ጂሃድ ታደርጋለህ። የልፋትን የማስተማርን ጣዕም ታጣጥማለህ። ኢብኑ መነወር